2014 በጀት ዓመት ከወጪ ንግድ የሚገኘውን ገቢ ለማሳደግ ትኩረት ሰጥቶ እየተሰራ መሆኑን የንግድና ኢንዱስትሪ ሚኒስቴር ገለጸ። በ2013 በጀት ዓመት ከፍተኛ አፈጻጸም ላስመዘገቡ ላኪዎች የእውቅና ሽልማት ስነ ስርዓት ተካሂዷል። አባዲ ወይናይ። በ2013 በጀት ዓመት ከ3.6 ቢሊዮን ዶላር በላይ ገቢ ከወጪ ንግድ ተገኝቷል። ይህም ገቢ በአንድ ዓመት ውስጥ የተገኘ ከፍተኛ ገቢ ሆኖ ተመዝግቧል። ታዲያ የንግድና ኢንዱስትሪ ሚኒስቴር በወጪ ንግድ ከፍተኛ አፈጻጸም ላስመዘገቡ በተለያዩ ዘርፎች ለተሰማሩ ላኪዎችና ባለድርሻ አካላት እውቅና አበርክቷል። በዚህ የእውቅና መድረክም 41 ላኪዎች ናቸው ሽልማት የተበረከተላቸው። የንግድና ኢንዱስትሪ ሚኒስትሩ አቶ መላኩ አለበል በቀጣይም የሚገኘውን ገቢ ለማሳደግ የምርቶችን አይነትና መዳረሻ ሀገራት ማስፋት ይገባል ብለዋል። በበጀት ዓመቱ ከወጪ ንግድ 3.64 ቢሊዮን የአሜሪካ ዶላር በማግኘት ከቅዱ 88 በመቶ እንዲሁም ከባለፈው ዓመት 20 በመቶ እድገት ያለው አፈጻጸም አስመዝግበናል። ይህ በቂ እንዳልሆነ ብናምንም ውጤቱ የሁላችንም ነውና እንኳን ደስ አላችሁ ማለት እወዳለሁ። ለሀገራችን ጤናማ የኢኮኖሚ እድገት የወጪ ንግዳችንን ማስፋፋት እና ከዘርፉ የሚገኘውን የውጭ ምንዛሬ መጠን ማሳደግ በእጅጉ ወሳኝ እንደሆነ ግልጽ ነው። ለዚህም ምርትና ምርታማነትን ማሳደግ፣ የምርት ብክነትን መቀነስ፣ የዓለም አቀፍ ገበያ በሚፈልገው መጠን በጥራት ማምረት፣ አምራቹ ለምርቱ ተገቢውን ዋጋ ማግኘቱን ማረጋገጥ፣ ኤክስፖርት ምርቶችን ወደ ገበያ ማስገባት፣ ዘመናዊ የግብይት ስርዓትን ማጠናከር፣ የኮንትሮባንድ ንግድን መቆጣጠርና ሌሎች በዘርፉ እሴት የተጨመረባቸው ምርቶች ወደ ውጭ እንዲላኩ የተጠናከረ ስራ መስራት ይጠበቅብናል። የንግድና ኢንዱስትሪ ሚኒስትር ዴኤታ አምባሳደር ምስጋናው አርጋ በበኩላቸው በተያዘው የ2014 በጀት ዓመት የታቀደውን ገቢ ለማሳካት በቅንጅት ሊሰራ ይገባል ብለዋል። አፈጻጸሙ እድገት ያሳየ ቢሆንም የውጭ ንግድ ድርሻ ከጂዲፒ ከንግድ ሚዛናችን እንዲሁም አገሪቱ ካላት እምቅ አቅም አንጻር ዝቅተኛ በመሆኑ የበለጠ ጥረት የሚሻና ሊሻሻል የሚገባው እንደሆነ እናምናለን። ስለሆነም በበጀት ዓመቱ የተስተዋሉ ክፍተቶችን በመሙላትና በተቋማት መካከል የውጭ ንግዳችን ለመደገፍ ያለንን ቅንጅት በማጠናከር በቀጣይ ዓመታት የተሻለ ውጤት ለማስመዝገብ ከፍተኛ ቅንጅትና ርብርብ ልናደርግ ይገባል። ሽልማት የተበረከተላቸው ላኪዎችም እውቅናው የበለጠ ለመስራት መነሳሳት የሚፈጥር መሆኑን የገለጹት ማዕድን የከበረ ማዕድን የሚባል ጆለሪ ዘርፍ ኦፓል የሚባል ማዕድን አለ። በእሱ ነው የተሸለምኩት። ወደ 800 ሺህ ዶላር አስገብቼ ነው የተሸለምኩት። በጣም ደስ ብሎኛል። በጣም ያበረታታል። ማዕድን ያው በሀገራችን ገና እየተነሳ ያለ ዘርፍ ነው። በዚህ ላይ ከኔ አጀማመርና ከሁኔታው አይቼ እዚህ ደረጃ ላይ በመገኘቴ በጣም ደስ ብሎኛል። ወደፊት በጣም የተሻለ ነገር ለማድረግ ውስጥ የተነሳስቷል። ከ81 ሚሊዮን የአሜሪካን ዶላር ነው በላይ ነው ያስገኘ ነው። ብዙ ቡና ወደ ውጭ ልከናል። በቮሊዩም ሽልማቱ ሬዲኛ ኮሚትመንት ያለን ህዝቡን ለመለወጥ ታክተን እየሰራን ያለን ካምፓኒ ነን። ይህንን የተሰጠንን ሀገራዊ ኃላፊነት ህዝባዊ ኃላፊነት የበለጠ እንድንሰራ አቅም ይሆነናል። ኢትዮጵያ በሚቀጥሉት 10 ዓመታት ከወጪ ንግድ በዓመት የምታገኘውን ገቢ ከ18 ቢሊዮን ዶላር በላይ ለማድረስ እቅድ ይዛ እየሰራች ትገኛለች። የአዲስ ዓመት በዓልን ምክንያት በማድረግ በጥራት በዋጋና ተደራሽነት ተወዳዳሪ የሆነ የእርድ እንስሳትና የእንስሳት ተዋጽኦዎችን ለማቅረብ ዝግጅት ማጠናቀቃቸውን በአዲስ አበባ የሚገኙ የገበያ ማዕከላት አስታወቁ። የገበያ ማዕከላቱ ምርቶቻቸውን በኦንላይን በየቦታውን ተንቀሳቅሰው እንደሚሸጡም ገልጸዋል። ብራን እያየው መጪውን አዲስ ዓመት ምክንያት በማድረግ በርካቶች ለበዓሉ ማድመቂያ የእንስሳት ውጤቶችን ይገዛሉ። በዓሉን ምክንያት በማድረግም የገበያ ማዕከላት የተሻለ ጥራት ያላቸው ምርቶች በተሻለ ዋጋ ለማቅረብ ዝግጅታቸውን አጠናቀዋል። ከነዚህ ውስጥ ደግሞ ምርቶችን በኦንላይን ትዕዛዝ ለተጠቃሚዎች የሚያቀርበው እቃተራ ዶቲቲ አንዱ ነው። በአዲስ አበባ የሚገኙ ነዋሪዎች በኦንላይን ግብይት መፈጸም እንዲችሉ ዝግጅት ማጠናቀቃቸውን የእቃተራ ዶቲቲ ማኔጂንግ ዳይሬክተር ጌታሁን አበበ ይናገራሉ። ገበያ ግርግር የለም። የበግ ሽያጭ ብሎ ምናየው የመዋከብ ነገር የለም። ዋጋዎቹ ፊክስር ናቸው። በእርግጠኝነት ከየትኛውም ገበያ ላይ ካሉት ዋጋዎች እጅግ በተሻሉና አስቀድመን ተደራድረን ያዘጋጀናቸው ነገሮች ናቸው እና እነኚህ ምርቶች በተለይ የከብቶችና የበጎቹ እንትሎችን እስከ ምናልባት ሐሙስ ማታ ወይ እስከ አርብ ጠዋት ድረስ ነው ኦርደር የምንቀበለው። ከዛ በኋላ የዝግጅትና የእርድ ስራና
የማከፋፈሉ ስራ ፕሮግራም ተደርጎ የሚሰራ ይሆናል። ገንዘብን በተመለከተ ከ11 ባንኮች ጋር ስለምንሰራ ማናቸውም ከ11 ባንኮች ውስጥ ደንበኛ የሆነ ሰው ቀጥታ ክፍያውን በኦንላይን ሊከፍለን ይችላል ወይ በባንክ ትራንስፈር ሊከፍለን ይችላል። አለማ ፋርምስም በአዲስ አበባ በሚገኙ ሁለት የገበያ ማዕከላት ምርቱን ለማቅረብ ዝግጅቱን አጠናቋል። ስራ አስኪያጁ ሙሉጌታ ጥጋቡ በቂ ዝግጅት መደረጉን ይናገራሉ። በመኪኖችም ዋና ዋና ሴንተር ቦታዎች ላይ ይዘን እንወጣለን። ባልዋዜ ማከባቢ ለምሳሌ ወደ መገናኛ አካባቢ ይዘን እንወጣለን። ፒያሳ አካባቢ ይዘን እንወጣለን። ወደ መስቀል አደባባይ አካባቢ ይዘን እንወጣለን። በዚህ አማራጭ ያገኙናል። ምርት አቅራቢዎቹ ተመጣጣኝ ዋጋ ያላቸው ምርቶችን እንዳቀረቡም ይገልጻሉ። የአበሻ ዶሮ ከ10 እንቁላል ጋር እና ግማሽ ኪሎ አይብ ሆኖ 500 ብር ነው የመሸጫ ዋጋው። በሁለተኛ ደረጃ ደግሞ የታረዱ የበግ በጎች አሉ። እነኛ ደግሞ ከ3500 ብር እስከ 3900 ብር። በቁም ደግሞ በጎችን ለሚፈልጉ ሰዎች እነሱም እንደዚሁ ከ3600 እስከ 5200 ብር ይሆናሉ። ሌላ በተጨማሪ ቅርጫ አለ። ቅርጫ የምንለው አንድን በሬ ለአራት ቦታ ከፍሎ አንድ ለአራት የምንለው ነው። አንዱን መደብ በ11100 ብር አካባቢ በእኛ ቀራ የታረደ ዶሮ ማለት ነው። ስታንዳርዱን የጠበቀ ማረጃ አለን። እዛ የታረደ 180 ብር አንዱ ፒስ ዶሮ ማለት ነው። 180 ብር የበግ ስጋ 260 በኪሎ ማለት ነው። የበሬ ስጋ እስከ 400 ብር ደረጃውን የጠበቀ አንደኛ ደረጃ ስጋ ማለት ነው። እንቁላል 600 ብር፣ ዘይት 5 ሊትር እስከ 600 ብር። ኦልሞስት ለበዓል ብንዘጋጃቸው በአብዛኛው እነዚህ ነው። ሌሎች ምርቶች አሉን። በዓሉን ምክንያት በማድረግ የዋጋ ቅናሽ ማድረጋቸውንም ጠቁመዋል። ለማረጋጋት በሚል መሰረት ነው። ተመጣጣኝና አፎርደብል የሆነ ዋጋዎች ናቸው አሁን የሚቀርቡት። አሁን በዓልን ምክንያት በማድረግ ህብረተሰቡን ታሳቢ በማድረግ የምናወጣው ዋጋ ይለያል። አሁን ቅናሽ እናደርጋለን። ለምሳሌ አሁን የነገርኩ ዋጋዎች ለበዓል ያዘጋጀናቸው ናቸው። ከበዓል ጊዜ በፊት ይሄ ዋጋ አልነበረም፣ የተወሰነ ጭማሪ ነበረ። ሸማቾቹ በከፊል የተዘጋጀ የእንስሳትና የእንስሳት ተዋጽኦ ምርቶችን በቀላሉ ማግኘት የሚያስችላቸውን የገበያ ማዕከል ምርጫቸውን አድርገዋል። እንዲሁም አንዳንድ ነገሮች እንዲሁ በኦንላይን መታዘዙ ለእኔ ሞር አድቫንቴጅ ነው ብዬ አስባለሁ። ለምን ገበያ ላይ ሄዳ አትጋፋም፣ አትሻማም፣ ትናትልም። ከዚሁ ያለውን ነገሮች በኦንላይን ታዛለ፣ ቤት ድረስ ይመጣላል። በጣም አሪፍ ነገር። የምርት እጥረት እንደሌለም የገበያ ማዕከላቱ አስታውቀዋል። ነጻነት ለሚሳ ባላለሁ የኢትዮጵያ መድን ድርጅት ዋና ስራ አስፈጻሚ ነኝ። መላው የኢትዮጵያ ህዝብ፣ የድርጅታችን የስራ አመራር ቦርድ አባላት፣ ከፍተኛ የስራ አመራር አባላት፣ የድርጅታችን ሰራተኞች፣ በአጠቃላይ እንኳን ለ2014 አዲስ አመት በሰላም አደረሳችሁ። የኢትዮጵያ መድን ድርጅት በ2013 ዓመተ ምህረት የበጀት አመት ውስጥ በርካታ ስኬቶችን አስመዝግቧል። በአመት ውስጥ ወደ 3.2 ትሪሊየን የሚደርስ ስጋት በመሸከም 6.1 ቢሊየን አካባቢ አረቦን ገቢ አስመዝግቧል። በ2014ም ደግሞ እንደዚሁ ድርጅታችን እንግዲህ በርካታ እቅዶችን ይዞ ወደ ስራ ገብቷል። የአረቦን ገቢውን በከፍተኛ ሁኔታ ለማሳደግ እንደዚሁም ትርፉን ለማሳደግ የተለያዩ ስራ እድሎችን ለመፍጠር የተለያዩ ፕሮጀክት ስራዎችንም ለመስራት በቴክኖሎጂ ድርጅቱን የቴክኖሎጂ አቅም ለማሳደግ የተለያዩ ሶፍትዌሮች በድርጅቱ የሚጠቀምባቸውን ሶፍትዌሮች ለማሻሻል በርካታ እቅዶችን ይዞ ወደ ስራ የገባበት ሁኔታ ነው ያለው። በድሬዳዋ ከተማ አስተዳደር የ2014 አዲስ ዓመትን ምክንያት በማድረግ በአነስተኛና መካከለኛ ማኒፋክቸሪንግ ኢንዱስትሪ ልማት ላይ የተሰማሩ አንቀሳቃሾች ምርቶቻቸውን ለሸማች የሚያስተዋውቁበትና የሚሸጡበት የንግድ ትርኢትና ባዛር በመካሄድ ላይ ይገኛል። በድሬዳዋ ከተማ አስተዳደር የአነስተኛና መካከለኛ ማኒፋክቸሪንግ ኢንዱስትሪ ልማት ኤጀንሲ ያዘጋጀው መሆኑን ተገልጿል። በዚህ የንግድ ትርኢት ላይም ከ30 በላይ በአነስተኛና መካከለኛ ማኒፋክቸሪንግ ኢንዱስትሪዎች ምርቶቻቸውን ይዘው ቀርበዋል። በድሬዳዋ ከተማ አስተዳደር የከተማ ስራ እድል ፈጠራና የምግብ ዋስትና ኤጀንሲ ዳይሬክተር አቶ ማርቆስ ባዩ የንግድ ትርኢትና ባዛሩ አዲስ ዓመትን ምክንያት በማድረግ አምራቾችና ሸማቾችን በስፋት ለማገናኘት መዘጋጀቱን ተናግረዋል። በንግድ ትርኢትና ባዛሩ ላይ ምርቶቻቸውን ይዘው የቀረቡ ኢንተርፕራይዞች በበኩላቸው የፈጠራ ስራዎቻቸው ከማስተዋወቅ ባለፈ ለሸማቹ ተመጣጣኝና ቅናሽ በሆነ ዋጋ በመሸጥ ላይ መሆናቸውን ተናግረዋል። በድሬዳዋ ከተማ አስተዳደር ከ320 በላይ የአነስተኛና መካከለኛ ኢንተርፕራይዞች እንደሚገኙም የድሬዳዋ ከተማ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ቢሮ ዘገባ ያመለክታል።
ለቀን ያዝናቸው የቢዝነስ ዜናዎች እነዚህ ናቸው። በሰላም ዋሉ። ጌታቸው ወደ አንተ ልመልስ። ሙላ አመሰግናለሁ። እኔም አመሰግናለሁ። መልካም ቀን። እሺ። እንኳን ለአዲሱ አመት በሰላም አደረሳችሁ። ለአዲሱ አመት የተለያየ ቅድ አውጥተው ይሆናል። ታዲያ ለዚህ ቅድ መሳካት ከወዳጅ ዘመዶ ከውጭ ሀገራት የተላከሉትን ገንዘብ ከየትኛውም የባንካችን ቅርንጫፍ ሲቀበሉ አሊያም በእጁ ያሉትን የውጭ ሀገራት ገንዘቦች ሲመነዝሩ እንዲሁም ከ200 ብር ጀምሮ በባንካችን መቆጠብ ሲጀምሩ ብርሃን ባንክ ደግሞ የአዲስ አመት ውጥኖን ለማገዝ እስከ መስከረም 3 ቀን 2014 ዓ.ም ድረስ ባራዘመው በብርሃን ይቀበሉ ይመንዝሩ ይቆጥቡ የሽልማት መርሃ ግብር ሁለት ዘመናዊ የቤት አውቶሞቢሎች 4 ባለ 3 እግር ተሽከርካሪዎች 10 ባለ 43 ኢንች ቴሌቪዥኖችን ጨምሮ ሌሎች በርካታ ሽልማቶችን የሚያስገኝ የጣ ኩፖን አዘጋጅቶ ጠብቆታል። ወደ ብርሃን ባንክ ይምጡ። ከመልካም መስተንግዶ ጋር እንሽልሞታለን። ደንብና ግዴታዎች ተፈጻሚ ሆናሉ። መልካም በዓል። ብርሃን ባንክ እንደ ስማችን ብርሃን ነው ስራችን።